የሴቶችና ና ማህበራዊ ጉዳይ ሚኒስትር የገቢዎች ሚኒስትርና የጉምሩክ ኮሚሽን ከፍተኛ የስራ ኃላፊዎችን ያካተተው የልዑካን ቡድን ከትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ጋር ተወያይቷል። የልዑካን ቡድኑ በረሃብ ለተጎዱና በመጠለያ ጣቢያዎች ለሚገኙ ወገኖች የሚውል በገንዘብም በአይነትም ድጋፍ ያበረከተ ሲሆን የተደረገውን ድጋፍ ያመሰገኑት ፕሬዝዳንት ጌታቸው ረዳ የትግራይ ህዝብ አሁን ካጋጠመው አደጋ በዘላቂነት ለመታደግ ግን የተጀመረውን የሰላም ሂደት ዘላቂ ማድረግና ተፈናቃዮችም ወደ ቦታቸው መመለስ መሆኑን ገልጸዋል። ትግራይ መልሶ ለመገንባት አሁን ካለንበት ችግር ለመውጣት በሚደረግ እንቅስቃሴ ዋናው መፍትሄም ይመጣው ይሄ ተጀምሮ ያለው የሰላም ሂደት አንጻራዊ ነው የምንለው በሁሉም አካባቢዎች ተስፋፍቶ ጥልቀት ኖሮት ስፋት ኖሮት ሲጠናከር ነው ዋናው መፍትሄም የሚሆነው ወደ ቦታቸው ተመልሰው ኑሯቸውን ማሸነፍ የሚችሉበት እድል መልሶ ሲያረጋግጡ ነው ይሄን እንዲረጋግጡ ማድረግ ረገድ አሁንም ያልተሰሩ በርካታ ስራዎች አሉ። እነሱ ሰሩ መሰራት ይኖርባቸዋል። አሁንም እዚህ በመሃላችን የተገኙ ወንድምና እህቶች እዚህ አካል ይሆናሉ ብለን ተስፋ እና እምነት አለን። በተለይም በተፈጥሮና በሰው ሰራሽ ችግሮች የተከሰተውን አስከፊውን ረሃብ ለመቀልበስ የሁሉም የተቀናጀ ጥረት ይፈልጋል ያሉት ፕሬዝዳንት ጌታቸው ረዳ ከፌደራል መንግስትም ጋር በትብብር እየተሰራ ስለመሆኑ አንስተዋል። አሁንም በተፈጥሮ ችግር ብቻ ሳይሆን ጦርነቱ በተደጋጋሚ ባመጣቸው ተደራራቢ ችግሮች ምክንያት ለረሃብ የተዳረገ ህዝብ ማለን ይህንን ፈጥነን ተጋግዘን ነው መፍታት የምንችለው። የፌዴራል መንግስትም በዚህ በኩል ባለፉት ጥቂት ቀናት ከከፍተኛ የስራ ኃላፊዎች ጋር ባደረግነው ውይይት ጠቅላይ ሚኒስትሩን ጨምሮ በዚህ ጉዳይ ላይ ወደ ከፋ ችግር እንዳይደርስ ፌዴራል መንግስት የበኩሉን ሁሉ እንደሚሰራ ቃል ገብቷል። ይሄን አጠናክረን የምንቀጥልም የሚሆነው የሴቶችና ማህበራዊ ጉዳይ ሚኒስትርን ጨምሮ በውይይቱ የተገኙት ሚኒስትር መስሪያ ቤቶች ትግራይን መልሶ ለመገንባት በሚደረገው ጥረት የበኩላቸውን ሚና እንዲወጡ ፕሬዚዳንቱ ጥሪ አቅርበዋል። ይሄ የመጀመሪያችሁ እንጂ የመጨረሻችሁ እንደማይሆን በጣም እርግጠኛ ነኝ። ዋናው ነገር ግን በየተሰማራችሁበት መስክ የምትመሯቸው የመንግስት መስሪያ ቤቶች፣ የፌዴራል መንግስት ተቋማት ትግራይ በፌዴራል መንግስት ውክልና የላት ትግራይ መልሶ ለመገንባት በሚደረጉ እንቅስቃሴ ውስጥ ከእናንተ የሚጠበቀውን ሁሉ እንደምትወጡ ደግሞ ያለኝን እምነትና ተስፋ መግለጽ እፈልጋለሁ። የሴቶችና ማህበራዊ ጉዳይ ሚኒስቴር ሚኒስትር ዶክተር ኤርጎጌ ተስፋዬ በበኩላቸው የትግራይ ህዝብ ካጋጠመው ሰብአዊ ቀውስ ለመታደግና ትግራይን ለመገንባት በሚደረገው ርብርብ ተቋማቸው ብቻ ሳይሆን ፌዴራል መንግስትም ሚናውን ይወጣል፣ ለዚህም መደማመጥና መግባባት ያስፈልጋል ሲሉ ገልጸዋል። በተለይ አሁን የተፈጠረውን ሰብአዊ ቁሳዊም ቀውስ በጋራ በመሆን በመቀናጀት ነው ልንመልስ የምንችለው። መንግስት ብቻውን ወይ የተወሰነ አካል ብቻውን የሚሰራው ተግባር አይደለም። መደማመጥ፣ መረዳዳት፣ መደጋገፍ ከቻልን ወደ ነበረው ብቻ ሳይሆን የተሻለ አድርገን መገንባት እንችላለን ብዬ አስባለሁ። ማህበረሰባችንም ቀድሞ ይኖር የነበረበት ህይወት ውስጥ ሰላማዊ ህይወት ውስጥ መግባት እንዲችል ሁላችንም እንድንረባረብ በዚሁ አጋጣሚ ጥሬን አቀርባለሁ። ጦርነት አውዳሚና አስከፊ ነው ያሉት ሚኒስትሯ የተገኘውን አንጻራዊ ሰላም ዘላቂ ለማድረግ ከመንግስት በተጨማሪ ሁሉም አካል የበኩሉን ድርሻ እንዲወጣ ጠይቀዋል። የሰላምን አስፈላጊነት የበለጠ አጽንኦት ሰጥተን የምንሰራበት ይሆናል ብዬ አምናለሁ። ምክንያቱም እዚህ እንድንገናኝ በጋራም እንድንሰራ የቻልነው ሰላም በመኖሩ ነው። ስምምነቱ ዘላቂ መሆን እንዲችል ዘላቂ ሰላም፣ መረጋጋት በማህበረሰባችን ውስጥ እንዲሰርጽ እንዲሰፍን እንደ መንግስት የሚሰራው ስራ እንዳለ ሆኖ ደግሞ መላው ማህበረሰቡ በየደረጃው ያለ ሁሉም የየራሱን የበኩሉን አስተዋጽኦ ማድረግ ይኖርበታል።